ሀይ ሰላም ነው እንዴት ነው በባለፈው የሁለት ፓርቶች ለቅቄ ነበር የፍሬሽማን ማቴማቲክስ ላይ በመላ ኢትዮጵያ ያላችሁ አጠቃላይ ማለት ይቻላል ያው አይታችሁታል የሰጣችሁኝ ኮሜንት አለ በጣም ቆንጆ ነው የሚል እና በዛ በተበረታችሁ ነው መከጠለው ዛሬ ይዤላችሁ መቀርበው ሶስተኛውን ዩኒት ነው ማለት ነው ሶሪ ሶስተኛውን ፓርት ነው ማለት ነው ለፔጅ አዲስ ሆናችሁ ሶሪ ለቻናሉ አዲስ ሆናችሁ ቻናሉን ሰብስክራይብ አድርጉት አዳዲስ ቪዲዮዎች እንዲደርሳችሁ ማለት ነው በተቻለ ጥራቱን በተጠበቀ ሁኔታ መስራት ፈልጋለሁኝ ላይክ አድርጉት ኮሜንት መስጠት ትችላላችሁ ማንኛውንም ኮሜንት መስጠት ትችላላችሁ ማለት ነው ወደ ዋናው ላይ ስንመጣ ኦፕን ፕሮፖዚሽን እና ኳንቲፋየርስ ነው የሚለው የመጀመሪያው ማለት ነው ስለዚህ ኢን ማቴማቲክስ one frequently come across sentence that involves in variable for example ለምሳሌ ይሄኛው quadratic equation ነው የምታውቁት ነው in one such the truth value of this statement depend on the values of the assigned variable x ነው የሚለው ምክንያቱም የvariable truth value ዲተርማይን ማድረግ አንችልም ማለት ነው ለዛ ኦፕን ፕሮፖዚሽኖችን ማወቅ አለብን መጀመሪያ ላይ ከዚህ በፊት ያየነው አለ ስቴትመንት ወይም ደግሞ ፕሮፖዚሽን በመንለበት ጊዜ የሱ ምን አለው ማለት ነው ትሩዝ ቫልዩ ከዛን በኋላ ሲምፕል ስቴትመንቱ ደግሞ ወደ ኮምፓውንድ ስቴትመንት አንደርስታንድ ካደረግን በኋላ የኮምፓውንድ ስቴትመንት ደግሞ ትሩዝ ቫልዩ ታውቶሎጂ ነው ኮንትራዲክሽን የሚለውን ነገር ቼክ እናደርግበት መካኒዝም ነው ምክንያቱም የመጀመሪያ ሁለቱን ቱቶሪያል ያላያችሁ ብታዩ በጣም ቤስት ነው ማለት ነው ክሊር አድርገን እዛ ላይ ለመግረጽ የሞከርኩት አሁን ደግሞ ምንድነው ኦፕን statement ወይም ደግሞ open propositions ላይ ስለምናይ open statement ላይ ምንድነው ስንል እዚህ ጋር a declarative sentence which contain one or more variables or pronouns ነው እዚህ ጋር ያው statement type ለማለት ራሱ sentence መሆን መቻል አለበት ማለት ነው ስለዚህ more ምን ያስፈልጋል truth value determine ለማድረግ quantifiers ያስፈልጋል ስለዚህ quantifiers ላይ በደንብ አብራራላችኋለሁ የcomplex የሆነው ነገር simple በሆነ ሁኔታ ለማስረዳት ሞክራለሁ በዲያግራምም እንደሚገባችሁ ሹር ነኝ okay what the definition ላይ በመንመጣበት ጊዜ an open statement also called a predicate is a sentence that contain one or more variables and whose truth value depend on the value assigned for the variable namila we represent an open statement by capital letter and as a capital p of x q of x blend represent here are some open proposition namila x is the day before sunday አሁን እዚህ ጋር x ናት open statement ሲባል ያንን ቦታ ላይ ምንድነው አድርጎታል ክፍት አድርጎታል ስለዚህ the day before sunday x ነው ነው በx ቦታ ላይ የሚተካው ለምሳሌ friday ቢሆን false ነው እንደገና ደሞ sunday በሚሆን saturday በሚሆንበት ጊዜ true ነው ማለት ነው ይሄ statement እንደዛ ያለ ይላል እንደገና ደሞ why is a city in africa እነዚህ በሙሉ ምንድናቸው ማለት ነው open statementዎች ናቸው ለምን more than one variable or one or more variable ያው ይያዙ ማለት ነው it is clear that each of one these example involve variables ይላል but not proposition proposition ግን አይደለም statement አይደለም ማለት ነው as we cannot assign a truth value ዝም ብለን አይተን true ነው false ነው ብለን assign ማድረግ አንችልም however if the individual are substitute for the variable then each one then in the proposition statement for example ilena monday is the day before you know substitute እናደርጋው ማለት ነው እንደን እነዚህኛዎቹን substitute ማድረግ እንችላለን ኦኬ አስ ሪማርክ እዚህ ጋር የተቀመጠው the collection of all allowable value for the variable in an open statement is called universal set ምን ማለት ነው ለምሳሌ እዚህ ጋራ x plus 4 equal to minus 9 በx ቦታ ማንኛውም ምንድነው ማለት ነው real numberዎችን substitute ማድረግ እንችላለን ማለት ነው true false ሊያመጡት ይችላሉ ግን real number ስለዚህ ይሄ ምን ይባላል ሪል ነምበሩ ዩኒቨርሳል ሴት እንላለን ዶሜን ማለት ነው ወይም ደግሞ ባውንደሪ እንደ ማለት ነው ስለዚህ ዩኒቨርስ ኦፍ ዲስኮርስ ነው የሚለን ዲኖትድ ባይ ዩ ማለት ነው ኦኬ ዲፊኒሽን 1.5 ቱ ፕሮፖዚሽን ፒ ኤንድ ኪው አር ሴድ ቱ ቢ ኢኩቫለንት ኢፍ ኤንድ ኦንሊ ኢፍ እንደዚህ ጋር ኤክስፕረስ ከተቀመጠ ነው ነው ፒ ኦፍ ኤ ኢኳል ቱ ኪው ኦፍ ኤ ኤ ማለት የሆነ ሰርቴን ስቴትመንት ስንተካው እኩል ከሆነ ማለት ነው ፎር ኦል ኢንዲቪጁዋል ኤ ነው የሚለው ኖት ዛት if the universal set u specific p of x and q of x are equivalent if and only if this must be satisfied ነው ማለት አሁን ለምሳሌ p of x x square minus 1 equal to 0 እንደገና ደግሞ እዚህ ጋር ስንመጣ x absolute value of x greater or equal to 1 ነው ማለት ስለዚህ የተሰጠን universal set ይሄ ነው ለዛ በዚህ universal set ውስጥ a an element of universal set ካለን p of a እና q of a have the same truth value አለ ወይ የሚለውን ነገር ቼክ ማድረግ አለብን ማለት ነው ለሁሉም ለምሳሌ ምንን በመተካት ማይነስ 1ን በመተካት እዛ ማይነስ 1 የመጀመሪያው ላይ ሲተካ 0 ይመጣል ያው ይሄ ስቴትመንት ሳቲስፋይ ያደርጋል ማይነስ 1 ቀጥሎ ደግሞ እዚህ ጋር ማይነስ 1 ሲተኩ ሳቲስፋይ ያደርጋል ኔክስት ላይ እንደገና ደግሞ ማይነስ 1/2ን ቼክ እናደርጋለን ይሄም በሁለቱም the same truth value አለው ኔክስት ላይ እንደገና ደግሞ 0 0ን ሲተካ ይሄም ሳቲስፋይ ያደርጋል
እነዚህ ጋራ ማለት ነው ስለዚህ ኮንዲሽኖቹን ሳቲስፋይ ያደርጋል ነው ይሄ በሁለቱም ሶ ዘ አር ኢኩቪቫለንት ናቸው ነው ይሄን ኢኩቪቫለንት ሚለውን ኮንዲሽን ያሟላል ነው ዲፊኒሽን 1.6 ላይ let u be the universal set an open proposition yeah or open statement p of x is tautology if and only if p of a is always true for all values of a ያ ታውቶሎጂ በመንለበት ጊዜ ትሩ መሆን መቻል አለበት ለሁሉም ኮንዲሽን ማለት ነው ኦኬ ወደዚህ ኤግዛምፕል 1.13 ላይ ስንመጣ ምንድነው የሚለው p of x x greater or equal to 0 is tautology ይላል ታውቶሎጂ ማለት always true for any given expression given number ማለት ነው ለምሳሌ በx ስኩዌር ቦታ ላይ 0 እና ከዛ በላይ ኔጌቲቭ ቁጥሮችን ብንጠቃ ስኩዌር ሆኖ ከ0 በላይ ነው የሚሆነው ያው 0ን ጨምሮ ማለት ነው for any x value ስለዚህ ይሄ ታውቶሎጂ ነው always true ነው ማለት ነው ይሄ statement የተሰጠን always true ስለሆነ ታውቶሎጂ ነው እና የተለያየ expression ሊያደርግ ይችላል ግን በዛ understand ማድረግ ትችላላችሁ consider the following example ነው ማለት ነው ለምሳሌ ይሄን የምታዩት x square greater or equal to 0 አለው ይሄ መጀመሪያው ይሄ always true ነው for any ስለዚህ for all ማለት እንችላለን ነው አሁን universal set እንደዚህ ጋር for all x ይሄን ማለት ነው for all x ማለት እንችላለን አሁን እዚህ ጋር ግን true የሚያደርገው ደግሞ ሁሉም x value በሙሉ true አያረጉትም ስለዚህ for some x ያውነ particular value ማለት ነው fairs ሁለተኛው ደግሞ existential quantifiers ነው ስለዚህ quantifiers ላይ ራሱ ለምን እንደሆነ quantifiers ያስፈልገው ስንል ምን አለ ማለት ነው open statementዎች አሉ for example x square plus 7x plus 12 equal to 0 አሁን ይሄንን ስንል ዩኒቨርሳል ሴት ኦል ሪል ነምበር ብንል ማለት ነው ምክንያቱም ኦል ሪል ነምበር ላይ ስለዚህ ይሄንን ስቴትመንት ኦፕን ስቴትመንት ነው ትሩ ያደርገዋል ወይስ ደግሞ ፎልስ ያደርገዋል የሚለውን ዲተርማይን ለማድረግ የዚህን ስቴትመንት ኦፕን ስቴትመንት ትሩዝ ቫልዩ ዲተርማይን ለማድረግ ምን ያስፈልገናል ማለት ነው ኳንቲፋየርስ ያስፈልገናል አለበለዚያ ሰብስቲቱት በመናደርግበት ጊዜ ኢን ሰርቴን ኬስ ትሩ ሊሆን ይችላል ለምሳሌ x ቫልዩ ላይ -3 ብንተካ ምንድነው የሚመጣው 9 minus 21 plus 12 0 ያመጣዋል ሌላ ደግሞ x equal to 1 አሁን ደግሞ 1 በመንተካበት ጊዜ 1 plus 7 plus 12 different from 0 0 ያመጣው ማለት ነው ስለዚህ ለዚህ ኮንዲሽን ትሩ ነው ለዚህ ኮንዲሽን ፎልስ ነው እንደዚህ ይያልን ቁጥር እየተካን አይደለም እንሄደው ማለት ነው ስለዚህ ምን ያስፈልገናል ማለት ነው ኳንቲፋየርስ ያስፈልገናል ማለት ነው ይሄንን ዲተርማይን ምናደርግበት ለዛ ይሄን ስቴትመንት ምን ይሆናል ማለት ነው ሁለት አይነት ኮንዲሽኖች ሊሆኑ ይችላሉ ማለት ነው ፎር ኤግዛምፕል ይሄኛው ፎር ሰም ኤክስ እንደዚህ ጋር ፎር ሰም ኤክስ ቢሆን ይሄ ስቴትመንት ትሩ ይሆናል ማለት ነው ፎር ሰም ኤክስ ማለት ለተወሰኑት ማለት ነው ይሄ ስቴትመንት ራሱ ፎር ኦል ኤክስ በሚሆንበት ጊዜ ለሁሉ ሲሆን ደግሞ ፎልስ ይሆናል ምክንያቱም ለሁሉም አይሰራም ልክ እዚህ ጋር እንዳየነው ማለት ነው ግን ለተወሰኑት ደግሞ ይሰራል ማለት ነው ለዛ የኦፕን ስቴትመንትን ትሩዝ ቫልዩ ዲተርማይን ለማድረግ ምን ያስፈልገናል ማለት ነው ኳንቲፋየርስ ያስፈልጉናል ማለት ነው there are two types of quantifiers አሉ ዩኒቨርሳል ኳንቲፋየርስ ምንለው ይሄ ነው for all x እንደገና ደግሞ የተገለበጠ a የሚመስለው ማለት ነው existential quantifiers ደግሞ አለ የዞረ a የሚመስለው ማለት ነው ይሄን ያለው ስለዚህ ወደ ይሄን አንደርስታንድ ካደረገን ሪማርክ ላይ ምንድነው የሚለን to show for all x p of x is false it is sufficient to find at least one a an element of u such that p of a is false ስለዚህ for all x የሚለውን ኳንቲፋየርስ false ለማለት ምንድነው ማለት ነው አንድ ካውንተር ኤግዛምፕል በቂ ነው ማለት ነው ውድቅ ለማድረግ እንደገና ደግሞ ሁለተኛው for some p of x ይሄ for some x p of x false ለማለት ነው አሁን ደግሞ ምን ሄደው ይሄ ምንድነው ደግሞ we cannot find any a an element of u ካላገኘን ማለት ነው ስለዚህ እዚህ ጋር አሁን ወደ የት እየሄደ ነው ማለት ነው ኳንቲፋየርስ ሁለት አይነት እንደሆኑ አይተናል አሁን ደግሞ ትሩዝ ቫልዩዋቸው ስለዚህ ትሩዝ ቫልዩ በመንልበት ጊዜ for all x እንደዚህ ጋር ማለት ነው for all x p of x p of x ማለት ስቴትመንት ነው any statement ስለዚህ for all x p of x ይሄ ትሩ ለማለት ምንድነው ማለት ነው ሁሉም ሳቲስፋይ መሆን መቻል አለበት ስለዚህ ይሄ የሚቀለው ግን ምን ለማለት ነው ማለት ነው false ለማለት ነው የሚቀለው ለዛ አንድ ካውንተር ኤግዛምፕል false የሚያደርገውን ካገኘን ቀጥታ ፎልስ እናረጋለን ስለዚህ ሁሌ ፎር ኦል ኤክስ ምን ቼክ ለማድረግ ነው ምን ሄደው ፎልስ የሚያደርገውን ለመፈለግ ነው ምን ሄደው ማለት ነው ሌላ ደግሞ ኤግዚስታንሻል ኳንቲፋየርስ ላይ ፎር ሳም ኤክስ ፒ ኦፍ ኤክስ ላይ ይሄ ስቴትመንት ትሩ የሚያደርገውን ለማግኘት ነው ምን ሄደው ይሄ ስቴትመንት ትሩ ለማለት ነው የሚቀለው ይሄም አንድ ካውንተር ኤግዛምፕል አንድ የሚያሟላልን ካገኘን ምንድነው ማለት ነው ይሄ ስቴትመንት ላይ
true እንላለን ማለት ነው ግን አንድም እንኳን የሚያሟላ ካላገኘን ምን እንላለን false እንላለን ማለት ነው እና for example x square plus 1 equal to 0 for some x ይሄ ማለት ነው ይሄ for some x ይሄ አሁን ይሄ universal set all real number ተሰጥቶን on the set of real number ይሄ statement true ነው ወይስ false ነው የሚለውን ነገር ለማየት ምንድነው ማለት ነው አንድ true የሚያረጋውን ነገር አሁን ስናይ true የሚያረጋው የለም ይሄ ስለዚህ for every x value ማንኛውም ብትተኩ ከ ይሄ square ስለሚሆን ከ0 በላይ ነው greater or equal to 0 ነው minimum 0 ነው የሚሆነው ስለዚህ ከ0 በላይ ሆኖ ቁጥሮች አንድ ብደምሩባቸው ምንድነው ማለት ነው የሚመጡት አንድና ከዛ በላይ ነው ስለዚህ ይሄ satisfy እንዲሆን ምን መሆን ነበረበት የx square value negative 1 መምጣት አለበት ስለዚህ x square ደግሞ negative 1 ሊመጣ ይችላል ማለት ነው ስለዛ ይሄ statement ምንድነው ማለት ነው false ነው ማለት ነው ይሄንን ራሱ ደግሞ for all x በሚለው ብናየው for all x x square plus 1 equal to 0 ይሄ statement አሁን ለሁሉም x ቫልዩዎች ይሰራል ወይ ለምሳሌ 2 ብናደርግ አይሰራም ማለት ለዚህ ጋር የx ቫልዩ 2 ቢገባ ምን ይሆናል different from 0 ነው equal to 0 አይመጣም ይሄ statement false ነው አሁን ይሄ ቀላል ነው for all ስለሚል አንድ false የሚያደርግ ካገኘን false ማለት እንችላለን ማለት ነው okay example 14 line write the following statement using quantifiers ስለሚለው for every real number x ስለዚህ for every ስላለ ይሄ ነው real number x greater than 0 ይሄ ማለት ነው greater than 0 x square plus x minus 6 equal to 0 ስለዚህ determine true value አይደለም ያለው በዚህ መሰረት express አድርጉን ያለው ይሄንን ይቀመጣል ያው በዛት ይሄ ያልተለመደ ነው አንዳንድ ጊዜ ግን ኮንዲሽኖቹ እንደዚህ ማድረግ እንችላለን for all x x square plus x minus 6 equal to 0 ከዛን x greater than 0 ማለትም ይቻላል ይሄ ግን ያው ዶሜኑ መሆኑ consider መደረግ መቻል አለበት ማለት ነው በእነዚህ expression ላይ okay ሌላ ደግሞ relationship between existential quantifiers እና universal quantifiers አለ ወደ combination ከመሄዳችን በፊት እነዚህን ማወቅ አለብን p of x is a formula in x ነው የሚለው consider the following four statement የመጀመሪያው ላይ ይሄንን ስቴትመንቶች እንያቸው የመጀመሪያ for all x p of x ማለት ነው for all x ይባል every ነው ማለት ነው በword express እናደርገው everything has a property p ነው እንደገና ደግሞ ይሄ ደግሞ sum ነው there exist ይባላል አንዳንድ ጊዜ ስለዚህ something has a property p የሆነ የተወሰኑት የproperty p satisfy ያደርጋሉ ነው እዚህ ጋር ግን ስለመጣ negation ነው negation part ነው ስለዚህ p of x not ሆኗል ማለት ነው እና for all x ለሚል ከዚህ አንጻር ይሄን ስናየው everything ነበረ አሁን ሙሉን በኔጌቲቭ እንደማባዛት ማለት ነው ይሄንን ነገሮች ስለዚህ nothing ነው የሚሆነው ማለት ነው nothing has a property p ወለዚህ ጋር ስንመጣ ደግሞ ከsomething ላይ የተወሰኑት ስለሆኑ something doesn't have a property p ነው እና አንዳንዴ ይሄ በword ይሄ ማቴማቲካል ኤክስፕሬሽኑ በverbal express ለሚደረግ በደንብ አንደርስታንድ ማድረግ አለባችሁ ማለት ነውና ሌላ እዚህ ጋር ኔጌሽን ላይ ይቀየራል እነዚህ ፎከስ መስጠት መቻል ያስፈልጋል ምን ማለት ነው እዚህ ጋር ኔጌሽኑ ፎር ኦል ኤክስ ምን ይሆናል ማለት ነው በኔጌሽን ሲሆን ሳም ነው የሚሆነው ከዛን እቺኛዋ p of x ኔጌሽን ትሆናለች ይሄ ፋክት ነው ብዙ ቦታ ላይ ማፕላይ የሚደረግ ነው ሌላ ሁለተኛው ደግሞ እዚህ ጋር ኔጌሽን ኦፍ ሳም ኤክስ negation of some x ወደ for all x ይሆንና negationው ያው ለዚህ ነው የሚሰጠው p of x ማለት ነው እነዚህ ሁለቱ quantifiers ከnegation አንጻር relationቸው በዚህ መሰረት ነው ስለዚህ some x የነበረው negation በሚሆንበት ጊዜ for all x ይሆናል ማለት ነው ይሄ ያ ነው የሚቀየረው ወደዚህ convert እናደርገዋለን እንደገና ደግሞ the negation of for all x የነበረው ደግሞ ይሄ some x ይሆናል ማለት ነው actually እዚህ ጋር p ሰጥቶ ከነበረ the negation of p ትሰጣላችሁ እዚህ ጋር p ተሰጥቶ ከነበረ the negation of p እንደ ስቴትመንቱ ማለት ነው ወደ combination of quantifiers ከመሄዳችን በፊት ይሄን ጥያቄዎችን እንስራ determine the true value of the following ነው የሚለው ለምሳሌ ይሄ a ላይ for some x የተሰጠን expression አለ ስለዚህ ይሄን statement true ለማለት satisfy የሚያደርገው condition አለ ወይ የሚለውን አንድ ካለ በቂ ነው ማለት ነው ለዛ በሌላ አባባል quadratic ስለሆነ quadratic equationን solution መፈለግ ነው ስለዚህ አሁን ለምሳሌ የዚህ solution ግን x equal to minus 3 አንዱ factor ነው ለዛ plus 3 ብትተኩበት solutionው satisfy ያደርገዋል ማለት ነው እንደገና ደግሞ 1ም ስለዚህ 1 ብንተካ እዚ expression ላይ ምን ያደርገዋል 0 ያደርገዋል ማለት ነው ለዛ ይሄ statement true ነው ማለት ነው when x equal to 1 በቂ ነው አንድ እንደገና ደግሞ እዚ ጋር ስንመጣ ይሄ for every x ነው ያለው
ለሁሉም x value ይሄ statement ምንድነው ነው ስለዚህ true ለማለት for all የሚለውን ነገር check ማድረጉ ይከብዳል ለዛ check ምናደርገው ምንድነው አንድ counter example false የሚያደርገው ካለ በቂ ነው ማለት ነው ይሄ x value ላይ 4 ይሰራል ወይ ለምን ለሚለው ዶሚናችን ኦሪ ለምበር ስለሆነ 4 መካተት ይችላል እዛ ውስጥ 4 ሲሆን square ሲሆን 16 ሲደመር 4 20 ነው ለዛን አይሆንም ለዛ ይሄ statement false ነው ማለት ነው ብዙ አማራጮች አሉት ዝም ብዬ x value-ን 4 ወሰድኩኝ እንጂ ማለት ነው false የሚያደርገውን ሌላ ደግሞ ወደዚህ ጋር ስንመጣ for every x value greater than 0 ነው ወይ ይሄ statementም false ነው ምክንያቱም የሁሉንም x values በመተኩበት ጊዜ greater than 0 ነው ግን የx value 0 ስትተኩ satisfy ያደርገው ማለት ነው ለዛ 0 ላይ fail ስለሚያደርግ ሁሉንም ሰርቶ አንዷን fail ስላደረገ ይሄ statement false ነው ማለት ነውና single የሆነ variable x ብቻ ሲሆን quantifiers one variable በዚህ መሰረት ነው ቼክ የምናደርገው ሲምፕል ነው ብዙም ከባድ አይደለም አንዳንድ ጊዜ ግን ኤክሰፕሽናል እንደዚህ ቢጠየቅም ራሱ ብዙም እንትን አይልም ለምሳሌ for some x x less than 0 implies x square plus 1 greater than 0 ወይም ደግሞ equal to 0 እንደዚህ ጋራ ማለት ነው equal to 4 እንበለው ይሄንን ስለዚህ ይሄን ዲተርማይን ለማድረግ ኢምፕሊኬሽን ስለሆነ መጀመሪያ ይሄኛው condition ነው ያለን x less than 0 ነው x less than 0 ማለት ኔጌቲቭ ቁጥሮችን ነው በቃ እዚህ ጋር ያለው አንዳንድ ጊዜም greater than 0 ወይም ደግሞ equal to 0 ሊሆን ይችላል ስለዚህ እነዚህን ቁጥር ይዘን እዚህ ውስጥ እንተካለን ማለት ነው ስለዚህ for some x ላይ satisfy ካደረጉ true ነው ማለት ነው ለምሳሌ x less than 0 ላይ የx value negative 1 ብንተካ እዚህ ውስጥ ማለት ነው ለምን negative 1 ይሄን satisfy ስለሚያደርገው ነው ስለዚህ ይሄን satisfy ያደረጉት በሙሉ implies to this value ስንመጣ negative 1 ስንተካው ይሄን ኮንዲሽን ሳቲስፋይ አያደርገውም ምንድነው ማለት ነው ፎልስ ነው ይሄ ማለት ነው ይሄ ስቴትመንት ያው ትሩ ወስደን ማለት ነው ከዛ ሰብስቲቲዩት አድርገን ትሩ ኢምፕላይስ ፎልስ ፎልስ ነው ስለዚህ ፎር ኤቭሪ ይሰራል ወይ ነው አሁን ፎር ሰም ስላለ አንድ ካውንተር ኤግዛምፕል ካገኘን በቂ ነው ሌዛን 0 ማለት ነው ስለዚህ ሌዛን 0 በሙሉ ምንድነው ኔጌቲቭ ናቸው ኔጌቲቭ ቁጥሮችን ደግሞ ስኩዌር አርጋቹ ራዲካል የማግኘት ቻንስ አለ ወይ ነው አለ አሁን ለምሳሌ x ኔጌቲቭ ራዲካል 3 ኔጌቲቭ ራዲካል 3 ብንተካበት እዚህ ቦታ ላይ ስኩዌር ስናደርገው 3 ይመጣል ፕላስ 1 4 ሳቲስፋይ ያደርግልናል ስለዚህ at least one value ስላለ ይሄ ስቴትመንት true ነው ትንሽ አንዳንዴ እንደዚህ ቻሌንጅ ይሆናል ማስተዋል ያስፈልጋል ግን አንድ ካውንተር ኤግዛምፕል ይሄን ሳቲስፋይ የሚያደርግ እዚሁ ሳቲስፋይ ካደረገ በቂ ነው ማለት ነው ኦኬ ሌላ ኳንቲፋየርስ ኦኮሪንግ ኢን ኮምቢኔሽን በአብዛኛው ጊዜ ያው ኮንፊዥን የሚፈጥረው ይሄ ነው ክሊየር በሆነ ሁኔታ አሳያችኋለሁ ብዙም ከባድ አይደለም ስለዚህ ፎር ታይፕ ነው የሚኖረው ማለት ነው ይሄ part ላይ እንዴት ለሚለው ሁለት ቫሪያብል ነው ስለዚህ አንድ ቫሪያብል x ሌላኛው ቫሪያብል ደግሞ y አለ ስለዚህ ለx ምን አለ ማለት ነው for some x አለ ማለት ነው ሁለት ኳንቲፋየርሶች ስላሉ ማለት ነው for all x አለ ማለት ነው እንደገና ደግሞ ለyም በተመሳሳይ for some y አለ ሁለት ኳንቲፋየርሶች ስላሉ for all x አለ ማለት ነው ስለዚህ ይሄንን ኮምባይን ስናደርገው አራት ይሆናል ማለት ነው ማለት ነው ይሄ ከዚህ ጋር for some x እንደገና ደግሞ for some y ይሆናል ማለት ነው ስለዚህ አሁን ቫሪያብላችን ሁለት ስለሆነ p of x y ነው የሚባለው ማለት ነው ይሄ አንደኛው ነው ሁለተኛው ደግሞ ይሄ ከዚህ ጋራ ሊሆን ይችላል ማለት ነው ሶሪ እቺኛው ላይ x ሳትሆን y ናት ያለበት ስለዚህ for some x እና for all y ሊሆን ይችላል ስለዚህ ይሄ ደግሞ ምንድነው p of x y ሌላ ደግሞ ይሄ ከዚህ ጋር ሊሆን ይችላል ሶስተኛ ኮንዲሽን ማለት ነው for all x for some y p of x y አራተኛው ደግሞ ይሄ ከዚህ ጋር ሊሆን ይችላል for all x for all y p of x y ስለዚህ p of x y የሚባለው ስቴትመንት ነው ስቴትመንቱ ቫሪ ሊያደርግ ይችላል እንደሚሰጠን ስለዚህ ኳንቲፋየርሶቹ ግን አራት ናቸው for some for all for all for some እና for all በዚህ መሰረት ነው ማለት ነው አፕላይ የምናደርጋቸው ስለዚህ በዚሁ ዋንኛው ምንድነው ትሩዝ ቫልዩ ነው ስለዚህ ትሩዝ ቫልዩአቸው ምንድነው የሚመስለው የሚለውን ነገር እያንዳንዳቸውን እንያቸው ስለዚህ የመጀመሪያው ስቴትመንት ላይ ለምሳሌ የx ምን ሊሆን ይችላል x1 x2 x3 እያለን xn እያለ ይቀጥላል ስቴትመንት ሲሚላርሊ y ላይም y1 y2 y3 ምንድናቸው እነዚህ ሪል ነምበሮች ናቸው ያው ምን ወስዳቸው ማለት ነው yn እያለ ይቀጥላል ማለት ነው ስለዚህ የመጀመሪያው ምንድነው ያለን for some x እንደገና ደግሞ for some y p of x y ነው የሚለው
ስለዚህ ይሄ ምን ማለት ነው ትሩ ለማለት አንድ የx value ከዚህ የመጀመሪያ ነው የትኛውም ላይ ሊሆን ይችላል ከሆነ አንድ y value ጋራ ከዚህ ጋራ በአንድ ጊዜ ሳቲስፋይ የሚያደርግ ከሆነ ይሄን ስቴትመንት ትሩ እንላለን ማለት ነው ወይ እዚህ ጋር ያለው value ከዚህ value ጋራ ኮምባይን ሆኖ ሊሆን ይችላል ትሩ ስለዚህ አንድ ካገኘን ግን በቂ ነው ሌላውን ቼክ ማድረግ አያስፈልገንም ምን ማለት ነው ይሄ for some x for some y ማለት ነው for example መጻፉ ላይ ራሱ የተሰጠው ምን አለ for some x for some y x plus y equal to 5 ስለዚህ ዶሜን ማን ነው all real number ነው ይያለው ስለዚህ በዚህ በset of all real number ላይ ስለዚህ ይሄ statement true ነው ለማለት አንድ x value እና አንድ y value ስንተካ 5 የሚያመጣው አለ ወይ ነው ከምን ከreal number ወስደን ስለዚህ ለምሳሌ ይሄንን 4 ይሄንን 1 ብትሉ አራትም አንድ ሪል ነምበር ስለሆነ ሳቲስፋይ ያደርጋል ይሄ ስቴትመንት ትሩ ነው ማለት ነው ወይ ደግሞ ይሄንን 3 ይሄን 2 ብንል ሌላ ማማራጭ ነው ማለት ነው ግን አንድ ካገኘን በቂ ስለሆነ ይሄ የተሰጠን ስቴትመንት ምንድነው ማለት ነው ትሩ ነው ማለት ነው በዚህ በተሰጠን ኮንዲሽን ማለት ነው ኦኬ እንደገና ደግሞ ሌላ አንድ ኤግዛምፕል እስቲ እንጨምር for some x እንደገና ደግሞ for some y x square plus y square less than 0 አሁን ይሄ ኮንዲሽን ማለት ነው ስለዚህ ይሄ ዶሜኑ በተመሳሳይ ኦሪ ለምበር ስለሆነ የx ስኩዌር ቫልዩ በx ቦታ ላይ ስንት ብንተካ ነው በy ቦታ ላይ ስንት ብንተካ ነው ከዜሮ ሊያንስ የሚመጣ ቁጥር ልናገኝ የምንችለው ለምሳሌ 1 4 ብትሉ አይሆንም ግሬተር ዛን 0 ነው ኢቨን ትንሹ 0 0 ነው ስለዚህ 0 0 ራሱ ብትተኩ less than 0 ነው ይሄንን ትሩም ያመጣው ስቴትመንት የለም ማለት ነው ስለዚህ every x እና every y value ያቀያየራችሁ ብትሞክሩ ስለማይመጣ ይሄ ስቴትመንት ምንድነው ማለት ነው false ነው ማለት ነው ኦኬ ወደ ሁለተኛው ኮምቢኔሽን ላይ ደግሞ ስንመጣ ምንድነው የሚለው for all x እና for some y ይሄ ነው የሚለው ማለት ነው ስለዚህ በዚህ condition for all x ፊት ለፊት በሚሆንበት ጊዜ one to one correspondence ነው የሚባለው ምን ማለት ነው for every x value for every x value there is a corresponding y value ማለት ነው ለሁሉም x value የሆነ y value አላቸው ምን የሚያደርግ satisfy የሚያደርግ ማለት ነው ይሄንን condition የሚያሟላ ስለዚህ አሁን ይሄኛው ከዚህ ጋራ አንድ ላይ ኮምባይን ሆኖ ሊያሟላ ይችላል አንድ ብቻ በቂ አይደለም ሁሉንም ነው ይሄ ከዚህ ጋር ይሄ ከዚህ ጋር ይሄ ከዚህ ጋር ይሄ ከዚህ ጋር ስለዚህ እዚህ ውስጥ ያሉ x value በሙሉ ከሆነ y value ጋራ አንድ ላይ ተጣምረው ማሟላት አለበት ሁሉም x valueዎች ማለት ነው የተወሰኑት ብቻ አይደሉ ስለዚህ እዚህ ጋር በኤግዛምፕል ላይ በመናይበት ጊዜ for all x for some y x plus y equal to 5 በመጻፉ ላይ ያለው ነው ዶሜን all real number አሁን ይሄንን ብንወስደው ምንድነው እዚህ ጋር ያለው every x value 2 እናደርገው የx value ለምሳሌ ስለዚህ 5 እንዲመጣ y ስንት መሆን አለበት 3 መሆን አለበት ማለት ነው ኔጌቲቭ 100 እናደርገው የx ለምን ዶሜኑ all real number ስለሆነ ማለት ነው ኔጌቲቭ 100 እንዲ ስለሆነ የy value ስንት መሆን አለበት ማለት ነው ፖዚቲቭ 105 መሆን አለበት ለምን 5 እንዲመጣ ኔጌቲቭ 7 x ቢሆን ይሄ ደግሞ 5 እንዲመጣ 12 መሆን አለበት ማለት ነው ስለዚህ የሚያሳየው ምንድነው ይሄ ማንኛውም x value ብታደርጉት ኮረስፖንዲንግ የሆነ y value አለ ምን የሚያደርግ 5 ነው የሚያመጣ ማለት ነው ስለዛ ይሄ statement true ነው ማለት ነው ምን ማለት ነው every x value substitute ስናደርግ የሆነ ኮረስፖንዲንግ y value አለ satisfy የሚያደርግ ማለት ነው ሞር ለማጠናከር ደግሞ እስቲ ተጨማሪ ኤግዛምፕል እዚህ ጋር እንይ for all x for some y ምንድነው ማለት ነው ይሄ x square plus y equal to 1 ይሄንን እንየው ወይም ደግሞ square square እናድርገው ይሄን expression ይሄ statement ይቻላል እሺ a ልበለው ይሄ b additional መጨመር ይቻላል ይሄንን ዝም ብለን እንየው ለማንኛውም በx ቦታ ላይ 4 ብንተካ ስንት ይመጣል ይሄ 16 ይመጣል ስለዚህ 1 እንዲመጣልን ይሄኛው ማይነስ 15 ማድረግ እንችላለን ስለዚህ for every x value ምንድነው ማለት ነው corresponding የሆነ y value አለ ምን የሚያደርግ satisfy የሚያደርግ ለዛ ይሄ statement true ነው c ላይ ግን አንድ false የሚያደርገውን example ላሳያችሁ ይሄኛው x square plus y square equal to 3 ይሄንን statement እንየው ምን ማለት ነው እዚህ ጋር every x value corresponding የሆነ y value አለ ወይ ነው ለምሳሌ 1 ብናደርግ ይሄኛው square root of 2 ብናደርገው y ይሰራል ቫልዩዎች ላይ ማለት ነው ግን ይሄ equation ነው ማለት 3 ነው የሚለው ማለት ነው
سلازي سوست سلهونا عندند نمبروش لا يمت ويش لالو فور اكزامبل يه اكس فاليو عون زيقا فور اول اكس نيالو كلهم اكس فاليو يهونا كروسبوني واي فاليو على تشوينا سلازي كروسبوني واي فاليو كليل لو يتوسنوت فور سنو مالتنا سلازا عراتنا نوسد عراتنا سنوسد عسرا ستستي متال plus y square equal to 3 سلازي y square equal to minus 13 نو مالتنا y square minus 13 نو مالت y زيقا را سنتي متال square of minus 13 square of minus 30 ደግሞ real number ውስጥ አይደለም ያለው complex number ነው ማለት ነው ስለዚህ every x value corresponding የሆነ y value የለውም ማለት ነው ስለዚህ ይሄ false ነው ምን ይሄ true እንዲሆን ምን መሆን ነበርበት ሁሉም x valueዎች የሆነ y value ጋራ ተደምሮ 3 መምጣት ነበርበት ስለዚህ ከሆነ ቁጥር በላይ ያሉ ቁጥሮች negative positive square በተደርጉት 3 ሊመጣልን አይችልም anyway false ነው ማለት ነው okay ወደ ሶስተኛው combination ላይ ስንመጣ ደግሞ sum x for all y ነው p of x y ስለዚህ ይሄ አብዛኛውን ተማሪ ኮንፊዩዝ ያደርግ ይታየኛል ግን ብዙም ከባድ አይደለም ምንድነው እዚህ ጋራ for sum x ሲል አንድ የሆነ x value አለ for all y ነው ያለው ለሁሉም y valueዎች y አይቀርም ይሄ ማለት ነው ሁሉንም y valueዎች በሙሉ satisfy በአንድ ጊዜ የሚያደርግ ካገኘን ይሄን ስቴትመንት ትሩ እንላለን ስለዚህ ያቀያየራችሁ ነው ቼክ መታደርጉት ምክንያቱም ይሄ ሊሆን ይችላል ከምን ጋራ ከሁሉም ጋራ ያለው ማለት ነው ቫልዩ ስለዚህ አንድ ካገኘን ግን በቂ ነው ሁሉንም ቼክ ማድረግ አያስፈልግም ማለት ነው ስለዚህ አንድ x ቫልዩ ከሁሉም y ቫልዩ ጋራ ለዛ ይሄ ትንሽ ሰንሰራ ኮንሰንትሬሽን ይጠይቃል ለዛ ነው ብዙ ተማሪ ሉዝ የሚያደርገው የሚገጥመኝ ማለት ነው ለዛ ኤግዛምፕል ላይ ስንመጣ for some x እና for all y ይሄን ነው ራሱ x + y = 5 እንውሰድ ስለዚህ ምንድነው የሚለው እዚህ ጋር የx value fixed አድርገናል fixed አድርገናል ማለት የሆነ x value አለ ከምን ጋራ ከሁሉም y valueዎች ጋራ ማለት ለምሳሌ x value 2 ብንወስድ y all real number ነው የሚሆነው all real number ስለዚህ በአንድ ጊዜ ከነዚህ ቁጥሮች ጋራ በሙሉ ምንድነው ማለት ነው ስንደምረው 5 ይመጣል ወይ ነው ምክንያቱም ኦፕሬሽኑ መደመር ስለሆነ ነው ስለዚህ 2 ሲደመር የሆነ real number ይሄ ሊሆን አይችልም ይሄ statement ስለዚህ ይሄን ኮንዲሽን ብቻ አይደለም እናያየው ሌላ አማራጮችንም እናያለን ማለት ነው 3 ይመጣል 4 ይመጣል ስለዚህ እዚህ ጋር ኢኩዌሽን ላይ ሳቲስፋይ ያደርግላችሁ ይሄንን ያው ቼክ ማድረግ ትችላላችሁ ኢኩዌሽን ላይ ይሰራል ግን አንዳንድ ኢንኢኳሊቲ ላይ ይሰራል ማለት ነው ለምሳሌ ያው ይሄንኑ for some x for all y ላይ ማለት ነው x less than y square plus 1 አሁን ይሄንን እንይ ስለዚህ ምን ማለት ነው የሆነ x value አለ ከምን ከሁሉም y ቫልዩዎች ሚያንስ ስለዚህ ዝም ብለን አራት አይደለም እናየው አሁን ለምሳሌ አራት ብናየው እዚህ ጋራ y ላይ 2 ቢሆን ኦኬ ሳቲስፋይ ላይ ያረግ ይችላል y ላይ ደግሞ 1 ቢሆን ሳቲስፋይ ላይ ያረግ ይችላል ማለት ነው ስለዚህ ይሄ ኢንኢኳሊቲ ላይ ምን እናረጋለን ማለት ነው አረቀን ምን እንወስደው ለምሳሌ ኔጌቲቭ 10 የx ቫልዩ ኔጌቲቭ 10 ኔጌቲቭ 10 ብታደርጉት for all y value አሁን ሌዛን for all y value ለምን የሁሉም y value ላይ ማለት y value ሲባል ምንድነው ማለት ነው ይሄ real numbersዎች ናቸው እነዚህ y valueዎች plus 1 ስናደርግ satisfy ያረጋል ወይ ነው ምክንያቱም ምታዩት y square ማለት positive ቁጥር ነው የሚመጣ square ስለሚሆን 0 እና ከዛ በላይ ነው ይሄ statement ስለዚህ ይሄ greater or equal to 0 ነው አንድ ስንደምርበት ቶታሉ greater or equal to 1 ነው ስለዚህ negative 10 greater or equal to 1 ለሚለው satisfy ያረጋል ይሄ true ነው ምን ማለት ነው ይሄ ለምሳሌ አንድ ብናደርግ negative 10 ከሁለት ያንሳል 100 ብታደርጉት 100 ሲደመር 1 ማለት ነው ከኔጌቲቭ ኔጌቲቭ 10 ያንሳል ከዚህ ቁጥር ማለት ነው ስለዚህ አረቀን የወሰድነው አንድ የሆነ x value አለ fixed x ነው የሚለው ለሁሉም y value satisfy ስላደረገልን ይሄ statement true valueአችን true ነው ማለት ነው የሚመጣው okay የመጨረሻው combination ደግሞ አራተኛው ላይ for all x for all y ለሁሉም x value እና ያው every x and every y ማለት ነው p of x y ስለዚህ ይሄንን statement true ለማለት ምንድነው ማለት ነው ይሄ ሁሉም x value አሁን ለምሳሌ x value ይሄ ሲሆን ከነዚህ y valueዎች በሙሉ ከሁሉም ማለት ነው ጋራ እንደገና ደግሞ ይሄኛውም በአንድ ጊዜ ነው ያው ከሁሉም ጋራ ይሄም በተመሳሳይ ከሁሉም ጋራ መሆን መቻል አለበት ነው እዚህ ጋር ስለዚህ በሙሉ እዚህ ጋር x value በሙሉ እዚህ ጋር ከy value ጋራ ያሉት ጋራ combined ሆኖ satisfy ማድረግ አለበት ነው for all x for all y ስለዚህ ይሄን true statement ከማለት በአብዛኛው ጊዜ false ለማለት ነው የሚቀለው አንድ counter example ማያሟላው ካለ
false ነው የሚሆነው ማለት ነው ግን ያው ፋክቶች የሚኖራሉ check እናደርጋለን ለምሳሌ for all x for all y x plus y equal to 5 አሁን ይሄንን ብንወስድ ዶሜናችን ባይዘው ያሳኝነት አለው ዶሜኑ ማለት ያስተውል ያስፈልጋል or real number ነው የሚለው ማለት ነው ስለዚህ every x value እና every y value እዚህ ጋር substitute ብናደርገው satisfy ያደርጋል የሚለውን ነገር እናያለን ማለት ነው every x value እና y value ማለት ነው ስለዚህ ይሄ የተሰጠን ኮንዲሽን ላይ 2 እና 1 ብንጠቀስ እንደምራቸው ስንት ነው 3 ነው ስለዚህ every ለሚለው አያሟላ ማለት ነው false ነው አንድ counter example በቂ ነው እንደ inequality ወይም ደግሞ general የሆኑ ታይፖችን አሁን እንይስቲ every x እና every y value x square plus y square greater than or equal to 0 አሁን ይሄንን ብናይ every x value እና every y value ነው ያለው ለምሳሌ ይሄኛው any real number ነው ዶሜኑ እዚህ ጋር any real number ነው square ስለሚሆኑ ምንድነው የሚመጡት greater than or equal to 0 ነው ያው minimum greater than or equal to 0 ነው ስለዚህ እነዚህ ሁለቱን በመደምርበት ጊዜ ከ0 በላይ ስለሆነ ይሄ statement true ነው ማለት ነው counter example በመጠቀስ ሳይሆን general አይታችሁት ነው true መሆኑና ለመሆኑን check የምታደርጉት ማለት ነው እና ሌሎች ኮንዲሽኖችንም እንተካ እንትና አይልም አያሟላ ማለት ነው ስለዚህ እናን ሁሉ understand ካደረገን ወደዚህ ጋራ መተን ምን የሚለው ነገር ማየት ይቻላል ኮንዲሽኖቹ ማለት ነው for every x for every y ነው የሚለን ስለዚህ for all x for all y the relation p of x y ማለት ነው holds true ማለት ነው እዚህ ጋራ ደግሞ for some x for some y ስንል there exist x and there exist y which satisfies this condition ነው እዚህ ጋራ ደግሞ for every x እና for some y for every x እና ያው there is a y says that this holds true ነው ስለዚህ ያው የዛ ጋር አብራራሁት more clear ሆኖላችኋል ከዚህ ላይ ይሄንን example ነው ያው ተደጋጋሚ እንትን ያልኩት የወሰድኩት እዚህ ጋር ለአራቱም ወስዶ ቼክ ነው የሚያደርገው ማለት ነው እዛ ላይ እንዳለ እንትን ቢየዋለው ሰርቼዋለው ወደ ቼክ ኤክሰርሳይስ እንስራና እናብቃ ማለት ነው ነምበር 5 ላይ ዲተርማይን ዘ ትሩዝ ቫልዩ ኦፍ ዘ ፎሎዊንግ ስቴትመንት ነው የሚለው የኤ ላይ ፎር ሰም ኤክስ አን ኤሌመንት ኦፍ ሪል ነምበር እዚው ላይ ዩኒቨርሳል ሴቱን እየሰጣችሁ ነው የሄደው ማለት ነው ፎር ሰም ኤክስ ምንድነው የሚለን ኤክስ ስኩዌር ማይነስ ኤክስ ኢኳል ቱ 0 ስለዚህ ይሄ ስቴትመንት ትሩ ነው ወይስ ፎልስ ነው የሚለውን ነገር በመናይበት ጊዜ ለምሳሌ የኤክስ ቫልዩ 0 ነው ራሱ በተኩ 0 ማይነስ 0 0 ነው ለምን ሪል ነምበሩ ስለሚካተት ማለት ነው ለዛ ይሄ ስቴትመንት ትሩ ነው ማለት ነው ትሩ ነው ማለት ነው ቢ ላይ ደግሞ ስንመጣ ፎር ኤቭሪ ኤክስ ሶሪ ፎር ኤቭሪ ኤክስ ኤክስ ፕላስ 1 ግሬተር ዛን ኦር ኢኳል ቱ 2 ይሄን ስቴትመንት ስናይ ምንድነው በ ናቹራል ነምበር ነው ያለ ናቹራል ነምበር ማለት ከአንድ በላይ ያሉ ቁጥሮችን ነው እናየው ስለዚህ አንድ ብንተካበት ሳቲስፋይ ያደርጋል ኢኳል ስለሚል ሁለትም ይሰራል ሶስትም አራትም ከዛ በላይ ነው የሚሆነው ማለት ነው ስለዚህ ሚኒመሙ አንድ ስለሆነ ግሬተር ኦር ኢኳል ቱ 2 ነው ይሄ ስቴትመንት ትሩ ነው ማለት ነው ሲ ላይ ደግሞ ስንመጣ ፎር ኤቭሪ ኤክስ ስኩዌር ሩት ኦፍ ኤክስ ስኩዌር ኢኳል ቱ ኤክስ ነው የሚለው ስለዚህ ይሄ ስቴትመንት ፎልስ ነው ምክንያቱም አብሶሉት ቫልዩ ነው የሚመጣው ይሄ አብሶሉት ቫልዩ ኦፍ ኤክስ ኢኳል ቱ ኤክስ ነው ይሄ ደግሞ ሁለቱ እኩል አይሆኑ ማለት ነው ለኔጌቲቭ ቁጥሮች አይሰራም ዶሜኑ ኦር ሪል ነምበር ስለአለ አሁን ይሄ ግን ናቹራል ነምበር ቢል ኖሮ ይሰራ ነበር ማለት ነው ለምሳሌ ኤክስ ቫልዩ -3 ተከታችሁ ማየት ትችላላችሁ -3 ስታረጉት ስኩዌር ሲሆን 9 ነው ከራዲካል ሲወጣ 3 ነው የሚመጣው እዚህ ጋር ግን -3 ስለሆነ ፎልስ ነው ማለት ነው ዲ ላይ ላይክ እያረጋችሁ ላይክ ማድረግ እንዳትረሱ በትምርቱ ተመሰጣችሁ ማለት ነው ፎር ሰም ኤክስ ሌላ ደግሞ 3x ስኩዌር -27 ኢኳል ቱ 0 3x square minus 27 equal to 0 እዚህ ጋር አንድ ማንኛውም ኦፕሬሽን ሲምፕሊፋይ ማድረግ ትችላላችሁ ለዛ በ3 ስታካፍሉት 9 equal to 0 ነው የሚመጣው ኤክስፕሬሽን ነው for some x ነው የሚለን ስለዚህ for some x q ስላለ ለምሳሌ ይሄን 0 የሚያደርገው አለ ወይ በx ቦታ ላይ 3 ብትተኩ ይሰራል 3 ራሽናል ነምበር ስለሆነ ማለት ነው ስለዚህ ይሄ ስቴትመንት ትሩ ነው ማለት ነው e ላይ ደግሞ ስንመጣ ሁለት ኮምቢኔሽን ነው እየጠየቀን ያለው some x እና ሰም y ያው ዶሜኑ ኦር ሪል ነምበር ነው ስለዚህ x + y equal to 5 ሲምፕሊፋይ ማድረግ ትችላላችሁ ይሄንን ማለት ነው ወደዛ ስናዞረው 5 ነው የሚመጣው ስለዚህ ይሄ አንድ x value እና አንድ y value satisfy የሚያደርገው አለ ወይ ነው ሁለት ሶስት ብታደርጉ satisfy ያደርጋል ለዛ ስንሰራ የነበረው ማለት ነው ይቀድሙ ላይ f ላይ ደግሞ for some x for some y ሪል ነምበር ነው ይሄም for some x for some y x square plus y square equal to 9 ለዚህ ነው ነገሩ ዳይሬክት ናቸው ብዙዎቹ ስለዚህ አንድ ቫልዩ ይሄንን ሳቲስፋይ የሚያደርግ አለ ወይ አለ ሩት 8 ብታደርጉት የኤክስ ቫልዩ ሪል ነምበር ስለሆነ ይቻላል ዋይን ደግሞ 1 ብታደርጉት ስኩዌር ብታደርጓቸው 9 ነው ይሄ ትሩ ነው የሚመጣው ማለት ነው ጂ ላይ ፎር ኦል ኤክስ እንደገና ደግሞ ፎር ሰም ዋይ
ያው an element of real number ናቸው x plus y equal to 5 ይሄ statement true ነው ቀደም ሳብራራ ነበር ምን ማለት ነው every x value የሆነ corresponding የሆነ y value አላቸው ነው ምን የሚያደርግ satisfy የሚያደርግ ለምሳሌ 7 ብታደርጉት negative እዚህ ጋር 7 ቢሆን 5 እንዲመጣ negative ስንት መሆን አለበት y 5 እንዲመጣ negative 2 መሆን አለበት ማለት ነው ይሄ statement negative 2 መሆን አለበት እንደ ያው ሲምፕል ነገር stack ያደርጋል ኦኬ ሌላ h for some x for all y for all y x plus y equal to 5 ይሄም ያው ኤግዛምፕል ላይ ሊሆን የደገመው ነው ብዙም የተለየ የለም አሁን ይሄ የሆነ ፊክስድ ቫልዩ አለ ወይ ለሁሉም y ቫልዩ የሚሰራ ነው የሚለው false ነው ኦኬ ለቻናሉ አዲስ የሆናችሁ subscribe አድርጉ ጥያቄዎች ካሉ ጥያቄያችሁን በኮሜንት መስጠት ትችላላችሁ ስለዚህ ለሌሎች እንዲደርሳቸው ሼር በማድረግ ተባበሩኝ ማለት ነው አመሰግናለሁ ለዛሬ ቻው ቻው